ሰላም ሰላም፣ ጤና ይስጥልን ውድ የተከበራችሁ ተመልካቾቼ እንዲሁም አዲሶች እንኳን ደህና መጣችሁ። እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ዛሬ ደግሞ ቆንጆ የቀይ ጥብስ ፍርፍር ነው የምንሰራው። ይሄ ቪዲዮ በጥያቄ መሰረት ነው ይዤ የመጣሁት። ከዚህ በፊት ሰርቼው ለእንግዳ ከላይ ተሰርቶ የሚቀርብ የለም፣ እንደዛ አቅርቤው ነበረ ሰርቼ እና በጣም ወደውት ወደ ነው የተመገብነው ምግብ ነበረ። በቪዲዮ ሰተሽ አሳየን እስኪ እንዴት ነው የሰራሽው፣ በጣም ነው የሚጣፍጠው የሚለውን ጥያቄ ይዤ መጥቻለሁኝ። እናንተም ደግሞ እንደምትወዱት ተስፋ አደርጋለሁኝ። አብረን እንሰራለን። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትቆዩ እጋብዛለሁኝ። እንዲሁም ደግሞ አዲሶች ስራዬን አይታችሁ ከወደዳችሁት ሰብስክራይብ በማድረግ እንዲሁም ደግሞ በላይክ ብታበረታቱኝ ብዬ ከወዲሁ በአክብሮት ጠይቃለሁኝ። ወደ ስራው ይዣችሁ ገባሁ። የተጠቀምኩት የበግ ስጋ ነው። አጥንቱን አልጨምረውም፣ የምጠቀመው ስጋውን ብቻ ነው። በዚህ መልክ ስጋውን አነሳ አነሳ አድርጌ ከቆረጥኩኝ በኋላ ይሄ የሚወጣ ነጭ ካለው ሞራ ወይ ጮማ ነገሩን አጽድቼ አውጥቼዋለሁ። በዚህ መልኩ በዚህ አጋጣሚ በበጉ ስጋ ፈንታ የበሬ መጠቀም ትችላላችሁ። የፍየል እናንተ የምትፈልጉትን የምትወዱትን መጠቀም ይቻላል። ዘይት ትንሽ ካጋልኩኝ በኋላ ስጋውን ጨምርና አበስለዋለሁኝ። ስጋው ሙሉ ለሙሉ ከመብሰሉ በፊት እዚህ ጋር ኮረሪማ እና ጥቁር ቅመም፣ የቅመሙ አዘገጃጀት ሰርቼዋለሁ ከዚህ በፊት። ጣዕሙን በጣም ቆንጆ ነው የሚያደርግልን። ከዛ አንድ ላይ ይሄንን አበስለዋለሁኝ፣ ጠብሰዋለሁ። አሁን ይኸው እንደዚህ እጄ ሳያርፍ ነው ውሃ እንዳይተፋ ሳማሰለው የነበረው፣ እንደዚህ እየበሰለ ነው። ሽንኩርት አዘጋጃለሁኝ። እዚህ ጋር ሁለት መካከለኛ የሆነ ሽንኩርት አዘጋጅቻለሁኝ። ደቀቅ አድርጌ እከትፈዋለሁ። በዚህ መልኩ ከከተፍኩኝ በኋላ ከትቼ አብስየዋለሁ በደንብ አብሬ ከስጋው ጋር። ሽንኩርቱ በደንብ መጠበስ አለበት። ሽንኩርቱ ሲጠበስልን ጣዕሙን የፍርፍሩ ጣዕሙን ቆንጆ ነው የሚያደርገው። ከረሜል ከለር እስከሚሆን ድረስ ነው የማበስለው ሽንኩርቱን። ያው ሽንኩርቱ እንዳያችሁት እንደ ጎልደን ብራውን ሆኗል። አሁን በርበሬ ከላይ ጨምራለሁ። በርበሬውን ትንሽ ጠቃ ነው የማደርገው። ይህንን ፍርፍር ስሰራ በሰዓቱ ቂቤ አልቆ አልተጠቀምኩም ነበረ እና ልክ እንደዛ እንደሰራሁት ነው የማሳያችሁ። ግን ቂቤ መጨመር የምትፈልጉ ከሆነ ቂቤ ጨምራችሁ ብትጠቀሙት ደግሞ ሞር ጣዕሙን ቆንጆ ነው የሚያደርግላችሁ። ትንሽ ስላስፈለገው ውሃ ጨምርበታለሁ፣ ለዛ እንዳይነጻብኝ እንጀራው በምንጨምር ሰዓት ነጭ እንዳይሆን። የዚህን ያህል በርበሬ ተጠቅሜያለሁኝ። ይህንን አብሬ አንድ ላይ በደንብ አድርጌ ጠብሼው ተመልሻለሁኝ። አሁን እዚህ ጋር አፍልቼ ያዘጋጀሁት ውሃ አለ። ውሃ ትንሽ ጠብ እያደረግኩኝ ደግሞ አበስለዋለሁኝ። የዛሬ የፍርፍር አሰራር ከላይ ከለስ ከለስ ነው የምናረገው። እዚህ ጋር ስድስት ፍሬ ነጭ ሽንኩርት እንደዚህ ከተፍ ከተፍ ነው ያደረግኩት። የተፈጨውንም መጠቀም ትችላላችሁ። ይህንን ደግሞ አብሬ ለአንድ ሁለት ሶስት ደቂቃ አበስለዋለሁኝ። አብሮ ነጭ ሽንኩርቱ ወደ 3 ደቂቃ የሚሆን በስሎልኛል። እዚህ ጋር ደግሞ ሁለት ቲማቲም ያልተቀቀለ እንደዚሁ ግርድፍ ግርድፍ አድርጌ ጨምሬያለሁኝ። ጨው ጨምራለሁኝ። ቲማቲሙን ለአንድ ሁለት ደቂቃ ነው እሱንም አንድ ላይ ከስጋው ጋር የማቁላለው። ቲማቲሙ ቆንጆ ፍሌቨር ጣዕሙን ቆንጆ ያደርግልናል። እንደዚህ ሆኖ ሁለት ደቂቃ በስሎልኛል ቲማቲሙ። አሁን የምፈልገውን ውሃ ጨምራለሁ።
በዚያ አጋጣሚ ውሃ መከለስ ካልፈለጋችሁ እንደዚሁ በቆሎይቱ ብቻ መስራት ይችላልላችሁ። ግን እኔ ሰርቼ ያቀረብኩት ነው እያንዳንዱን ስቴፕ ያሳየው። የዚህን አህል ውሃ በቂው ነው። ይሄንን ከድኜ በዝቅተኛ እሳት መጠን ላይ ለሁለት ደቂቃ የሚሆን አንድ ላይ ተቆላልቶልኛል። እንደምፈልገው ስለሆነ አሁን እንጀራችንን እንጨምራለን። እንጀራውን እንደዚህ ነው በእጄ ቆረጥ ቆረጥ አድርጌ ተጠቀምኩት። በቅርጽ እንዲሆንላችሁ በቢላ ቆርጣችሁ መጨመር ይቻላል። እሳቱን አላጠፋሁትም፣ በጣም ዝቅተኛ እሳት መጠን ላይ ነው ያደረኩት። የኔ እንጀራ ትኩስ አይደለም፣ ያደረ ስለሆነ ቀስ እያለ እንዲንተከተክና የስጋውን ጣዕም የስጋውን ጣዕም እንዲወስድልኝ ነው እኔ የከፈትኩት። ግን እንጀራችሁ ትኩስ ከሆነ ጋዙን ብታጠፉት የተመረጠ ይሆናል። ከዛ በአንዴ ሁሉንም አልጨመርኩም፣ እያየውኝ በጣም ደረቅም እንዳይሆን እያየውኝ እንጀራውን በዚህ መልኩ ጨምረ። አሁን በቂው ነው። ይሄንን ከድንና ለአንድ ደቂቃ ነው የተውኩት። አይቦካም ወይ ካላችሁ፣ አይቦካም ስናማስለው ቀስ እያለን የምናማስለው ከሆነ እንጀራው የፈለገ ብናረገው አይቦካም። እዚህ ጋር ፍሬሽ ሮዝመሪ፣ ከዛ በኋላ ቃሪያ። ልክ ሮዝመሪውን ስጨምር እሳቱን አጥፍቻለሁኝ። ቃሪያው ደግሞ ይሄ ክርሽም ክርሽም እያለን እንዲበላ አርጌ ነው ከላይ የጨመርኩት እንጂ አብራችሁ ከስጎ ጋም ለአንድ ደቂቃ ጣዕሙን ከፈለጋችሁ ማብሰል ትችላላችሁ። ይሄ አሁን ልስልስ ያለ ቆንጆ ፍርፍር ደርሶልናል። ወደ ገበታ ደግሞ እንሄድና አብረን እናያለን። ተመልካቾቼ ይኸው እንደዚህ የሚያምር ቆንጆ ፍርፍር ሰርተናል። ውስጡ ድረስ ነው የገባው ሶሱ፣ በጣም ነው የሚጣፍጠው። እንደነገርኳችሁ በጥያቄ መሰረት ነው ያቀረብኩት ይሄንን የፍርፍር አሰራር። ከዚህ በፊት ሰርቻለሁ ጥብስ ፍርፍር፣ ግን የተጠቀምኩት የነበረው የበሬ ስጋውን ነው። ሌላው ደግሞ የአዋዜ በርበሬ አዋዜ ነበር የተጠቀምኩት እና ይሄኛው ዘ ቤስት ኦፍ ቤስት ነው። ሞክሩት ነው የምለው። እንደውል ጊዜውም በጣም የሚጣፍጥ ቆንጆ የቀይ ፍርፍር አሰራር ነው። እንደምትወዱ ተስፋ አደርጋለሁ። እስከዚህ ሰዓት ድረስ አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። ቪዲዮውን ከወደዳችሁት ላይክ ማድረጋችሁን አትርሱ። እንዲሁም አዲሶች ሰብስክራይብ በማድረግ ዜድ ኪችን ቤተሰብ እንድትሆኑ በአክብሮት ጋብዛለሁኝ። እንዲሁም ላይክ በማድረግ ብታበረታቱኝ እጅግ በጣም ደስ ይለኛል። እንሰራላችሁ የምትፈልጉት ነገር ካለ ኮመንት መስጫ ቦክስ ላይ አስቀምጡልኝ። በተቻለ መጠን ሰርቼ ወደ እናንተ ለማቅረብ እሞክራለሁኝ። በያላችሁበት መልካም ቀን መልካም የስራ ጊዜ ይሆንላችሁ። ባባይ